ሰላም ጤና ስትልን ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል? ዛሬ እንግዲህ የአርሂቡ ፕሮግራማችን ነው የጀመርነው። ዛሬ የአርሂቡ ፕሮግራማችን ግን እንደተለመደው አንድ እንግዳ ጋብዞ ከእንግዳችን ጋር ከእናንተ ጋር ቆይታ የምናደርግበት አይደለም። የምንገኘው ጳጉሜ ወር ላይ ነው። ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል? ዛሬ የተጀመረው የአርሂቡ ፕሮግራማችን ነው። የአርሂቡ ፕሮግራማችን እንደተለመደው እንግዲህ አንድ እንግዳ ጋብዞ ከእንግዳችን ጋር እየተጫወትን ከእናንተ ጋር ቆይታ የምናደርግበት አይደለም። የምንገኘው ጳጉሜ ወር ላይ ነው። ዛሬ ጳጉሜ አራት በሀገራችን ልዩ ወር ናት። ብዙዎቻችን የምንናፍቃት አሮጌውን አመት ትተን አዲሱን አመት የምናቀድበት ብዙ ነገሮችን የምንዘጋጅበት ጊዜ ነው። ብዙ ባህላዊ ክዋኔዎችም በዚህ በጳጉሜ ወር ላይ ይከወናሉ በሀገራችን በተለያዩ ስፍራዎች። ዛሬ ላይ ቆመን እንግዲህ ዞር ብለን የ2003 ዓመተ ምህረትን እየቃኘን ከእናንተ ከተመልካቾቻችን ጋር እየተጫወትን እንግዶቻችን የቀረቡት እንግዶቻችን ደግሞ ምን ይመስሉ ነበር የሚሉትን ነገሮችን እንዲሁ እየዳሰስን ነው ቆይታ የምናደርገው። ሙዚቃዎችም አሉን። ሙዚቃዎቻችን እንግዲህ መስከረም ወር እንደምታውቁት ባበቦች የሚያጌጥበት ለምላሜ የሚታይበት ፀሐይ የምትወጣበት ብዙ ብሩህ ነገሮች የምናይበት እንዲሁም ደግሞ ተስፋ ሰንቀን ተስፋችንን ከዳር ለማድረስ አንድ ብለን የምንጀምርበት ጊዜ ነውና እነዚህን ነገሮች የሚያበስሩ ልዩ ልዩ ሙዚቃዎችን እየጋበዝን የእናንተን አስተያየቶች እየተቀበልን ነው እስከ ፕሮግራማችን ፍጻሜ ድረስ ቆይታ የምናደርገው። 0115527713 0115527713 የስልክ መስመራችን ለእናንተ ክፍት ነው። በአመት ውስጥ ከቀረቡ እንግዶች መካከል የማንን ወደዳችሁ? የማን ፕሮግራም ተመቻችሁ? ምን ቢታከልበት በፕሮግራማችን ላይ መልካም ነው? 2004ን እንዴት እንጀምረው? ባርሂቡ ፕሮግራማችን ከእናንተ ከተመልካቾቻችን የምንቀበላቸው አስተያየቶች ይሆናሉ። አቀራረባችን ላይ ምን ጎደለ? ምን ይጨመር? ምን ጥሩ ነገር ይዘናል የሚለውንም እንዲሁ ይዘን ነው እየተወያየን እስከ ፕሮግራማችን ፍጻሜ ድረስ ቆይታ የምናደርገው። የስልክ መስመራችንን ላላገኛችሁ ደግሞ 800 ኤስኤምኤስ አጭር መልእክት ማስተላለፊያችን ነው። እዛ ላይ ያላችሁን አስተያየት እየጻፋችሁ እንድትልኩልን በአክብሮት እንጋብዛለን። ባልደረባችን ቴዎድሮስ ካሳዬ ስልኮቻችሁን እየተቀበለ አስተያየቶቻችሁን ለኛ ያቀበለ እኛ ደግሞ መልሰን ወደ እናንተ ያቀበልን እስከ ፕሮግራማችን ፍጻሜ ድረስ አብረን ቆይታ እናደርጋለን። ፕሮግራሙን በመብራት በኩል ከብካብ አስፋው እስከ ዝግጅታችን ፍጻሜ ድረስ አብረን ቆይታ እናደርጋለን ማለት ነው። እስቲ ፕሮግራማችንን ያው ቀድም እንደተናገርኩት መስከረም የልምላሜ የፍካት ያበባ ጊዜ ነውና እቅዶቻችንንም ተግባራዊ የምናደርግበት የምናቀድበት ጊዜም ነውና ይሄንን የሚገልጹ ሙዚቃዎች ነው የምንጋብዛችሁ። ታምራት ደስታ ቢጀምርስ? በታምራት ደስታ ፕሮግራም ሙዚቃ እንጀምራለን። ታምራት ይቀጥላል። መልካም ጊዜ ይያጣችሁ። አሜን። ሩኩ ነው። አሜን። Yeah, come on.
نقل زمان يعقني زمان لاقر مدروب اكتن كبر فكر استن كبر فكر فكر استن كبر يعقل ين يعقل من ادمي ستون بمن لور جات اقل عمالي يولون عرضي سزن قوت راو يتركب تلقاب يولون بكس ما بفيك عرن جمون بس دامي يدس አመታችን ደስታ ይሁንልን የጠና ይሁንልን የብልጽግና
እንግዲህ ሞቅ ያለ ዜማ ነበር ታምራት ደስታ የጋበዘን እስቲ አምጡልን ምርጡን ባዲሱ ዘመን ምርጥ ምርጡን ነገር እንግዲህ እንዲገጥመን ነውኛም ሁላችንም የምንመኘው ለእናንተ ለተመልካቾቻችንም እንዲሁም ለባልደረቦቻችን ሁሉ አዲሱ ዘመን የስኬት የመልካም ነገር የእድገት የብልጽግና እንዲሆንልን ካሁኑ ተመኝተናል ጳግሚ 4 ላይ ቆመን ማለት ነው በታምራት ደስታ ሙዚቃ እንዳያችሁት እንዲህ በማህበረሰባችን እንደተለመደው ሰብሰብ ብለን ባንድ ላይ ሆነን ባልን ማክበር መልካም ነገር መመኘት የተለመደ ነገር ነው እኛም ዛሬ በአርሂቡ ዝግጅታችን እንደዚህ ያሉ ምርጥ ምርጥ ሙዚቃዎች እየጋበዝን ያገራችንን ልምላሚዎችም ያሳየን መልካሙን ነገር እየተመኘን ነው እስከ ፕሮግራማችን ፍጻሜ ድረስ ቆይታ የምናደርገው የምዝናኛ ዝግጅት ክፍላችን በበዓላት ጊዜ እንደሚታወቀው ሞቅ ደመቅ ያሉ እናንተን የሚያስደስቱ ዝግጅቶችን አሰናርቶ ነው የሚጠብቀን ዘንድሮም ደግሞ አራቱ ቲያትር ቤቶች ከዚህ ቀደም እንደነበረው በ50ዎቹ በ60ዎቹ በታሪክ እንደሰማ ነው ማለት ነው ልዩ የአዲስ ዓመት ዝግጅት ሲያሰናዱ ነበር የኢትዮጵያ ሬዲዮና ቴሌቪዥን ድርጅትም ከነዚህ ከአራቱ ቲያትር ቤቶች ጋር በጋራ በመሆን ፕሮግራማችንን ሞቅ ደመቅ አድርገን እንድናቀርብ አሰናርቶልናል እሱን የሚመለከት አንድ ማስተዋቂያ ከፕሮግራማችን በፊት እንጋብዛለን ከዛ በኋላ ደግሞ በአመት ውስጥ የቀረቡ እንግዶች ምን አሉ ተቀነጫጭቦ የሚቀርብበት ፕሮግራም ነው የሚሆነው እሱን ሁለቱም ፕሮግራሞች ተከታትለን እንመለሳለን አሁንም ቆይታችሁ ከኛ ጋር ይሁን ስልክ መስመራችን ክፍት ነው ያላችሁን አስተያየት እንድትሰጡን እንጋብዛለን መልካም ጊዜ በያላችሁበት ባገራችን ባጠቃላይ ከተሞች ህንጻ የበዛን ያለውና አንድ አይነት ቀለም ሲቀቡ የሚፈጠው ተጽዕኖ አለ ወይ ቀለማት ሲቀቡ በባለሙያ መታገዝ የለበትም ወይ የሚል እንግዲህ ቀደም ያለው የባላንስ ነገር አለ አንድ ነገር ስንሰራ ሁለት ጫፎችን መቆጣጠር አለብን አንደኛ ወጥነት ነው ይሄ ከተማውን በሙሉ አንድ ቀለም ማድረግ ዩኒቲ ምንለው አንድ ማድረግ ሁለተኛው ደግሞ ኮምፕሌክሲቲ ምንለው አለ ይሄ ማዘበራረቅ ነው ይሄ ደግሞ ሌላው ጫፍ ነው እዛ በቃ የቀለም ማአት ያለሽ አንድ ህንጻ ላይ 16 ቀለም እና እሱም አይፈቀድም መሃል ላይ ባላንስ ነው በሌሎች ሀገሮች በሰለጠኑ ሀገሮች ያለው ተሞክሮ ምንድነው የውጪ ቀለሞች ራሳቸው ሲቀቡ ማዘጋጃ ቤት ሄደሽ ነው የምታስፈቅጂው እና ያ በዲዛይን ደረጃ ተፈቅዶ ነው የምሰራው እንጂ እንደኛ ሀገር ማንም ተነስቶ የራሱን ቀለም አይቀባም ይሄ ለምንድነው የአንድ ከተማ ገጽታ ወይም ውጪው የዛ የባለቤት ብቻ አይደለም የሁላችንም ነው ውስጡ የራሱ ሊሆን ይችላል የራሱን ቀለሞች ሊቀባ ይችላል ግን ውጪው ሁላችን ላይ ተጽዕኖ ያመጣል ስለዚህ በህግ ደረጃ ተቀምጦ ጥናት ተደርጎ ነው ቀለሞች መቀቡት ወደኛ ሀገር ገና በማደግ ላይ ወዳለን ሀገር ውስጥ መጪ ግን ሁሉም ሰው የራሱን ነው የሚቀባው ለዚህ ግን ተጽዕኖዎች አሉ ቀለም ፋብሪካዎች የሚያቀርቡት የቀለም አይነት ብዛትም ወሳኝነት አለው አሁንኛ ሀገር በፊት በደርግ ዘመን አሁን ስታይ በውጪ በኩል አሸዋ ግርፍ የሚባል ነገር አለ ቀይና አረንጓዴ ብቻ ነበር መቀባው አሁን ግን ወደ ክሬም መጣናል ከቀብ ግዚያት ወዲህ ክሬም ከለር ነው ከተማው ስም ያ ምንድነው ፋብሪካው ሊያቀርብ የቻለው ቀለም በወቅቱ ማለት ነው ብዙዎቹ ፋብሪካዎች 40 አይነት 50 አይነት ቀድም 17 ሚሊዮን ብለናል ውስን ናቸው ይሄ ከለር ፓሌት ምንለው የሚያቀርቡት የቀለም አይነት ውስን ናቸው በመቀላቀል ነው ማለት ያም ተጽኗል ፋብሪካዎቹ ሊያቀርቡ የሚችሉት የቀለሙ ብዛት በከተማችን ገጽታ ላይ ተጽዕኖ አለው እና አንድ ከለር መሆን በባላንስ ደረጃ አይፈቀድም ወጥነት ይኖራል ዲዛይን ብና ብዙ ጊዜ ፍራቻ ነው ዲዛይን ፍራቻ ነው ወደ አንድ ከለር ንከደው አንድም ቤት ነጭ ሙሉ በሙሉ በውጪ በኩል ነጭ እናደርግ ስንል ቀላል ነው ሲቀባ ነጭ ነው በቃ ሌላ ከለር እናምጣ ስንል ግን የዲዛይን ጥያቄ የባለሙያ ነገር የምን ነገር ይመጣልና ያን ፍራቻ ይመስለኛል እኔ አሁንም ቢሆን
ክብራትና ክብራን ተመልካቾቻችን በመከታተል ላይ የምትገኙት በልዩ ዝግጅት የአርሂቡ ዝግጅታችን ነው። ዛሬ ጳጉሜ 4 ስለሆነ እንግዲህ ዘግይታችሁ ለከፈታችሁ ይሄንን መልእክት ማስተላልፈው የ2003 ዓመተ ምህረት እንግዶቻችን ምን ይመስሉ ነበር? ከእናንተ አስተያየቶችን እየተቀበልን ቆይታ የምናደርግበት ጊዜ ነው አሁን የምንገኝበት ማለት ነው። መስመር ላይ አንድ ስልክ አለ የስልኩን አስተያየት እንቀበል ሲ ሄሎ ጤነስጥልን ሄሎ አው ስልኩ ተቋርጧል እንግዲህ በስልክ መስመራችን 011552527713 እየደወላችሁ ያሏችሁን አስተያየቶች በአርሂቡ ዝግጅታችን ባሳለፍነው አመት ምን ይመስል ነበር ምን እንጨምር ምን እንቀንስ በየቱስ እንዳለን ቀጥል የሚለውን ነገር ከእናንተ ከተመልካቾቻችን ጋር እየተወያየን ነው ቆይታ የምናደርገው በየጣልቀውም ጡመ ዜማዎችን እንጋብዛችኋለን የመስከረምን ተስፋ የመስከረምን አዲስ አመት የመስከረምን ብሩህ ጊዜ የሚያሳዩ ዜማዎችን ማለት ነው አሁን መስመር ላይ አንድ ስልክ አለ ሄሎ ተነስተልኝ ተነስተልኝ ማንን በል ወይዘሮ ጥሩዬ ይባላለሁ እሺ ወይዘሮ ጥሩዬ ምንድነው ያሉት አስተያየት ያው የሀሪቡ ዝግጅታችሁ ቆንጆ ነው እንኳን ለአዲስ አመት አደረሳችሁ መጀመሪያ እንኳን አብሮ አደረሰን እኔ ሰለሞን ቦጋለን ብታቀርቡት ደስ ይለኝ ነበር ሰለሞን ቦጋለ እሺ በጣም ነው የምወደው በጣም አድናቂው ነኝ ከካብ አንቺንም ወድሻለሁ አድናቂሽ ነኝ አመሰግናለሁ እሺ በጣም ነው ማመሰግነው አመት ባሉ የመልካም ይሁንልን አዲስ አመት እንግዲህ ያው በደስታ ለመቀበል ሽር ጉድ ይያልን ነው እና ከካብዬ እንግዲህ በትሉ ሰለሞን ቦጋለ ይቀርበታል ነው የሚሉት ወይዘሮ ጥሩዬ አቤት አርቲስት ሰለሞን ቦጋለና አዎ አርቲስት ሰለሞን ቦጋለና ከዚህ በፊት ባርሂቡ ፕሮግራማችን የቀረበ ይመስለኛል አዎ የቀረበ አሁን ድጋሚ ያሳያችሁ ስለሆነ የሱንም ፕሮግራም ብታቀርቡት ለማለት ነው እና እንግዲህ ሐሳቤን አጨርሻለሁ ለሁላችንም መልካም አመት ባል ይሁንልን በጣም እናመሰግናለሁ እናትዬ መልካም በዓል መልካም አዲስ አመት እኔንም በጣም ወድሻለሁ በጣም ነው ማደንቅሽ እንኳን በሰላም ለአዲስ አመት ዋዜማ ደረሽ በይልኝ እሺ እሺ እናደርሳለን በጣም እናመሰግናለን ነው ይሰሩ ጥሩዬ እንግዲህ ክብራትና ክብራን ተመልካቾቻችን እንደዚሁ እናንተም እየተሳተፋችሁ ዝግጅታችንን ባጭር ባጭሩኛም እየቀነጨብን ያቀረብንላችሁ ዜማዎችን እየጋበዝን ነው እስከ ፕሮግራማችን ፍጻሜ ድረስ አብረን ቆይታ እናደርጋው በርካቶቻችን በቋሚ ተሳታፊነት በርካታ ተመልካቾቻችን ማለት ነው በቋሚ ተሳታፊነት አርሂቡ ፕሮግራማችንን ስታደምቁልን የከረማችሁ በርካታ ተመልካቾቻችን አላችሁ እናንተም እየደወላችሁ አርሂቡ ላይ ያላችሁን አስተያየት እየሰጣችሁን ቆይታችሁ ከኛ ጋር እንዲሆን እንጋብዛለን አሁን አንድ ዜማ ነው እንጋብዛችሁ ደመረ ለገሰ እንኳን አደረሳችሁ ይላል እኛም እንኳን አብሮ አደረሰን ብለናል ደመረ ይቀጥላል መልካም ጊዜ ስራ ተነስተከና እኳን
ደመረ ለገሰ እንኳን አደረሳችሁ ያለ ያዘመውን ዜማ ነበር የጋበዝናችሁ የኢትዮጵያውያን እንግዲህ የራሳችን የሆነ የዘመን ቀመር ያለን ነን የዘመን ቀመራችን ደግሞ የተመሰረተው ከመልካም ድራዊ አቀማመጣችንም ጋር ነው በዚህ በመስከረም ወር አበቦች አብባሉ ፀሐይ ተፈካለች መስኩ በልምላሜ ይዋጣልና አንድ ስልክ መስመር ላይ አለ ባልደረባችን ቴድሮስ ካሳይ ነው የነገረን እስቲ እሱን እንቀበል ሄሎ ጤና ይስጥልን ሄሎ ማንን በ? ብሩክ ቢሾባ ለከአዲስ አበባ። እሺ ብሩክ። ልጅሽ ሰላም ነሽ? እሺ አስተያየት። እሺ በቅድሚያ እንኳን አደረሳችሁ። እንኳን አብሮ አደረሰ። አሪውን ፍልጊዜ ተከታታይ ነኝ። ደውያለሁ ከምንጂ ፍልጊዜ ተከታታይ ነኝ። ደስ የሚለኝ ፕሮግራም በጣም ምናምንና ድንቃቸውን ለማያቸው ምን ፈልጋቸው ተላልክ ሰዎች ስለምታሳዩ ደስ ይለኛል። ግን አንድ እንትን ያሳቢ ምንድነው ሁልጊዜ ይሄንን ፕሮግራም ሳይ አብዴ ከብዴ አብዴ ከብዴ የሚባል ሰው ሁልጊዜ ተሳታፊ ነው ከመሳተፉም በላይ በትክክል ያውቃቸዋል የሚጠይቃቸው ጥያቄ የረጅም ጊዜ ነው የሚያውቃቸው እያንዳንዱን እኛ ብንጠይቃቸው የማንጠይቃቸውን ጥያቄ እሱ የሚጠይቀን እና አብዴ ከብዴ ነው ማየት ፈለግኩኝ እሱ ደግሞ ጥያቄ ነበር ባገኘው እሱ ራሱ እንግዳ ቢሆን
ስፕራስ አንድ ቀን እንግዳል ይሆነና እኛ ደግሞ እሱን እንጠይቃለን። በጣም ጥሩ አስተያየት ነው ብዬ ነው ማስባብ ከቤ እኛን ራሱ የሚገርሙን ጥያቄዎች እኛን ብቻ ሳይሆን ተጠያቂዎቹን ራሱ የሚገርሙትን ጥያቄዎች በጣም ይረሷቸውን የዘነጓቸውን ታሪኮቻቸውን ሳይቀር ፈልፍለው የሚያወጣ ሰው ነውና በጣም ጥሩ አስተያየት ነው እንቀበለዋለን ብሩክ እያጋጣሚ አብዴንም ባለበት እንኳን አደረሰው ይለን እሺ እሺ እጅጋር ገና እናመሰግናለን ብሩክ መልካም በዓል ይሁንልህ እሺ እንግዲህ ክብራትና ክብራን ተመልካቾቻችን ዛሬ በጳጉሜ 4 በልዩዋ የኢትዮጵያውያን 13ኛ ወር ማገባደጃ ላይ ቁጭ ብለን ነው ስለ አርሂቧችን ባለፈው አመት በ2003 ምን ይመስል ነበር እንዴት ነበር ያሳለፍነው እነማን እንግዶችን በመልካም ሁኔታ ተስተናገዱ አስተያየት ከሚሰጡ ሰዎችም እንደዚህ ብሩክ እንዳነሳው ማለት ነው እያነሳሳን የምንጫወትበት ጊዜ ነው የሚሆነው ባለፈው አመት በ2003 ማለት ነው ካቀረብናቸው እንግዶችም የተወሰኑትን እንዲሁ እየቀነጫጨብን ለእናንተ እናቀርባለን ሁሉንም ማቅረብ ያው ጊዜው ስለማደርሰን 52 እንግዶች ስለነበሩ ማለት ነው ይሄዱት ሁሉንም ማቅረብ ስለማንችል የተወሰኑትን ብቻ እንዲሁ እየቀነጫጨብን ለእናንተ እናቀርባለን በሙዚቃዎቻችን ያዋዛን ማለት ነው በ2004 መስከረም ላይ ደግሞ የቲያትር ቤቶቻችን ያዘጋጁት ልዩ ዝግጅት አለ እሱንም የሚመለከት ማስታወቂያ ከፕሮግራሙ በፊት እናስገዳለን ማስታወቂያውን ተመልክታችሁ አጫጭሮቹን ያርሂቡ የተውጣጡ እንግዶችም ተመልክታችሁ እንመለሳለን ስልኩ እንዳይቋረጥብን ከእናንተ አስተያየቶችን እንፈልጋለን መልካም ጊዜ በእያላችሁበት አሁንም